የአማራ ልማት ማህበር አልማ ወንፈል ከተባለ አሜሪካ ከሚገኝ በጎ አድራጎት ድርጅት ያገኛቸውን 80 የመተንፈሻ መሳሪያዎችን ለአማራ ክልል ጤና ቢሮ አስረክቧል። ድጋፉ የኮሮና ሕክምና አገልግሎት ለሚሰጡ ሆስፒታሎችና ጤና ጣቢያዎች ከፍተኛ እገዛ እንደሚያደርግም የክልሉ ጤና ጥበቃ ቢሮ ገልጿል። ትርንጎ ይርሳው። ክልሉስ ባሉ ሆስፒታሎችና ጤና ጣቢያዎች የኮሮና ቫይረስ ህሙማን ለማከም የሚያገለግሉ የመተንፈሻ መሳሪያዎች በበቂ ሁኔታ ባለመኖሩ የመተንፈስ ችግር ለሚያጋጥማቸው ህሙማን እገዛ ለማድረግ ችግር እንደፈጠረባቸው የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ አቶ ታሪኩ ብላቸው ገልጸዋል። አልማ ችግሩን ለመፍታት ወንፈል ከተባለ አሜሪካ ከሚገኝ በጎ አድራጎት ድርጅት 80 የመተንፈሻ መሳሪያዎችን አሰባስቦ ለአማራ ክልል ጤና ጥበቃ ቢሮ አስረክቧል። ድጋፉ በክልሉ ለሚገኙ 15 የኮሮና ህክምና አገልግሎት ለሚሰጡ ሆስፒታሎችና ጤና ጣቢያዎችም እንደሚከፋፈል ገልጸዋል። ህክምና ማዕከላትን ለማጠናከር ይጠቅማል ማለት ነው። የ80 ኦክሲጅን ኮንሰንትሬተር ሁሉም አካባቢ ላይ ያለውን ችግር በመቅረፍ ሂደት ውስጥ ትልቅ አስተዋጽኦ ይኖረዋል ማለት ነው። በዋናነት መሳሪያው የአካባቢ አየርን በመሰብሰብ ኦክሲጅኑ ትራፕ አድርጎ ለህሙማን ማድረስ ነው። ስለዚህ ምናልባት የኦክሲጅን ህክምና የሚያስፈልጋቸው ህሙማንን ለመርዳት ትልቅ አስተዋጽኦ ያደርጋል ማለት ነው። በኮቪድ-19 ወረርሽኝ ምክንያት አንዱ ህክምና የህክምና አይነት ለህሙማን በቀላሉ መተንፈስ እንዲችሉ ኦክሲጅን ቴራፒ ኦክሲጅን ሰፖርት ማድረግ ነው። ስለዚህ ለዛ በጣም ትልቅ እገዛ ያለው መሳሪያ ነው ማለት ነው። ድጋፉ በተለይ በአሁን ሰዓት በኮሮና ወረርሽኝ ምክንያት የህሙማን ቁጥር በመጨመሩ ችግሩን ለመፍታት ከፍተኛ እገዛ እንደሚያደርግ ተናግረዋል። ለድጋፉም ለአማራ ልማት ማህበርና ለወንፈል በጎ አድራጎት ድርጅት ምስጋና አቅርበዋል። ኮቪድ ወረርሽኝ በተከሰተበትና ጥሪያችንን በይፋ በምናቀርብበት ጊዜ አንዱ ፈጥኖ ምላሽ የሰጠን ድርጅት የወንፈል ነው። ሌሎችም አሉ፣ በርካታ ናቸው። በዚህ አጋጣሚ በክልሉ ጤና ቢሮ ስምና በክልሉ መንግስት ስም አመስገን እፈልጋለሁ። ሁለተኛ አሁን ከዚህ ከኮቪድ-19 ጋር ተያይዞ የህክምና ማዕከሎቻችን ላይ የሚገባው የሰው ቁጥር እየጨመረ ነው እየሄደ ያለው። ቅድም ያልኩት በማይልድ የሆኑ እና በጣም ውስብስብ የሆነ የጤና ችግር ያለባቸው ሰዎች ሆስፒታል ውስጥ ነው ገብተው ወይም ህክምና ማዕከል ውስጥ ነው ገብተው እንዲታከሙ የሚጠበቀው። በጣም በርካታ ሰው እየገባ ነው። እንደምሰሙትም ደግሞ ሰውም እየሞተብን ነው በኮቪድ-19 ምክንያት። ስለዚህ ይህንን ችግር ለመቅረፍ የሁሉም አካላት ርብርብ ያስፈልጋል። አቶ የኔነህ እስቲበል የአማራ ልማት ማህበር ፕሮጀክት ትግበራና ክትትል ዳይሬክተር፣ ወንፈል የበጎ አድራጎት ድርጅት በርካታ ድጋፎችን ሲያደርግ የቆየ መሆኑን ገልጸው ለተደረገው ድጋፍም አመስግነዋል። ይሄ ማህበር ከዚህ በፊትም ለክልላችን እንዲሁም ለሌሎችም ክልሎች የተለያዩ ድጋፎችን እያሰባሰበ እዛ ያሉ ተወላጆችን ገንዘብ በአይነትም ማቴሪያሎችን እያሰባሰበ ድጋፍ የሚያደርግ የልማት ማህበር ነው እና የጋራ ትብብርና የጋራ ተግባራት እናከናውናለን። ስለዚህ ቀጣይ የሆነ እንቅስቃሴ እያካሄዱ ስለነበሩ በዛ መንገድ ተሰባስቦ የመጣ ኦክሲጅን ኮንሰንትሬተር ነው። አልማ በክልሉ ውስጥ የተለያዩ ድጋፎችን በማስተባበር በርካታ ስራ እየሰራ መሆኑን ገልጸው በቀጣይም የአልማ አባላትና ደጋፊዎች ትብብራቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። ክልላችን ውስጥ እንግዲህ ማህበራችን በትምህርት በጤናና በስራ እድል ፈጠራ ላይ ነው ትኩረት አድርጎ የሚሰራውና ሌሎችም ከዚህ ውጭ የሆኑ ማህበራዊ ሰው ሰራሽና የተፈጥሮ ችግሮች በደረሱ ጊዜ ሁሉ አልማ በሀገር ውስጥና በውጭ ያሉ ደጋፊዎቹንና አባላትን በማስተባበር የተለያዩ የዕለት ደራሽ ድጋፎችን ሁሉ ያደርጋል። እንደሚታወቀው ከዚህ በፊት በኮቪድ ወረርሽኝ በተለይ ከፍተኛ ችግር በተፈጠረበት ወቅት ግንዛቤ በመፍጠር የንጽህና ማቴሪያል ቁሳቁሶችንና የሳኒታይዘሮችን በማድረስ ለማህበረሰቡ በተለይ አቅም ለሌላቸው የምግብ ድጋፎችንም በማድረግ በርካታ ስራዎች ሰርተናል።